እንድች ያለች ጫውታ ደስ ትላለች ያለው አቀንቃኝ ወይም ዘፋኝ ማን ነበር እስኪ ኮሜንት ላይ ጠብ አድርጉልኝና መረጃውን ሰማለን ሳሮን አየልኝ እንግዲህ ከዚህ በፊት እንደሚታወቀው በተለያዩ ንግግሮቿ ትታወቃለች እንዲሁም የኢትዮጵያ ህዝብ ሙሉ ማለት ነው አውቋታል ከዛም ባሻገር ያው ከዚህ በፊት እንደነገርኳችሁ በተለያዩ የአፍሪካ አቀንቃኞች ዘንድ ኡቅናና ያው ከኛ ጋር ተሰራለሽ የሚሉ ነገሮች ይመጡላታል የሚለው ነገር ለእናንተም አቃብዬ ነበር ውድ ያሞራው ቤተሰቦች ውድ ታዳሚያን በመላው ዓለም ትገኙ እንዴት ናችሁልኝ እንግዲህ ሳሮን አየልኝ በነገው ለት የሚለቀቀው ክሊፕ አለ ስለዛ ክሊፕ በደንብ እናያለን ማለት ነው እንግዲህ ወደ ጉዳዩ ከመግባታችን በፊት ለዚህ ቻናል አዳዲስ የሆናችሁ ሰብስክራይብ በማድረግ የዶል ምልክቷን ተጭናችሁ ደግሞ አዳዲስ ነገሮችን ለእናንተ አመጣላችኋለሁ ማለት ነው አብራችሁኝ ሁኑ መልካም መዝናናት ሊ ኤክስ ሲል ይባላል በኬንያ ታዋቂ አቀንቃኝ ነው እንዲሁም በሚሰራቸው ክሊፖችና በሚደንሳቸው ዳንሶች እልል የተባለለት አቀንቃኝ ነው ይህ አቀንቃኝ እንግዲህ ከሳሮን ጋር በነበረው ግንኙነት ከዚህ በፊት በተለያዩ ክሊፖች ላይ የኢትዮጵያ ክሊፖችን ይወዳል እንዲሁም ኢትዮጵያውያንን በጣም ነው የሚያፈቅረውና ከነሱ ጋር ለመስራት ብዙ ምኞት ነበረኝ ነው የሚለው እና በዚህ አጋጣሚ ሳሮንን ያያታል ሳሮንን ካያት በኋላ ለዚህ ክሊፑ ያጫታል ማለት ነው ይህ ክሊፕ እንግዲህ የተሰራው በኬንያ ሲሆን በሞንባሳ ማለት ነው ለየት ያለ ክሊፕ ነው ሳሮን እንደከዚህ በፊቱ እንደሚታወቀው ባህላችንን አገራችንን አሰደበች ከሚባለው ወጣ ያለ ክሊፕ ነው ያው በሀገራችን ውስጥ የሰረቻቸው ሰውነቷ ሙሉ በሙሉ የሚታይበት ነገር ነበርና በዚህ ክሊፕ ላይ ግን የተሻለ ሆና ነው የቀረበችው እናም ያው አገሬንም አስጠራለው የሚል ውይይት ነበራቸው በኢንስታግራም ኦፊሻል ማለት ነው በራሱ ኢንስታግራም ኦፊሻል አካውንት ገብተው እየተነጋገሩ ነበር ስለ ክሊፑ ማለት ነው ክሊፑም በነገው ለት ይለቀቃል በራሱ የዩቲዩብ ቻናል ነው የሚለቀቀው በሌላ አልታወቀም እስካሁን ድረስ ነገር ግን ነገ 10 ሰዓት በፈረንጅ አቆጣጠር እንደሚለቀቅ ነው ሳሮን አየልኝ እንግዲህ እንደሚታወቀው ሁሉም ሰው በቃ የሆነ ከውስጡ ያወጣት ግን እሷ ደግሞ ወደ ውስጧ እየገባች ሄደች ሞዴል ነች አርቲስትም ነች እና በተለያዩ ነገሮች ራሷን ካለችበት ሁኔታ ማውጣት የምትፈልግ ነች የተለያዩ ንግግሮችን በመናገር የተለያዩ አስተያየቶችን በመስጠት በብዙ ነገር ትታወቃለች እንዲሁም ብዙ ኢትዮጵያውያን ሳሮንን ከማየት ወይ ደግሞ በሽሮም በተለያዩ ነገሮችም ተነስተው ሳሮንን ከማየት ወደዛ በቃ እሷ ያለችበት አልደርስም ያለም ብዙ ኢትዮጵያውያን አለ እናም አሁን ከኢትዮጵያ አልፋ ያው ወደ ኬንያ አይዳለች ያው ሰዎች ለስደት የሚያደርጉት መንደርደር አይነት ማለት ነው ሰዎች ደቡብ አፍሪካን ለማቋረጥ መጀመሪያ የሚጀምሩት ኬንያን ነው እና እሷም ደግሞ ኬንያ ደርሳለች ኬንያ ላይ ልል የተባለለትን ክሊፕ ሰርታለች ይህ ክሊፕ እንግዲህ በነገው ለት ሲወጣ በደንብ እናንተም ታጣጥሙታላችሁ ሁላችንም ማለት ነው ምን ይመስላል ምናምን የሚለውን ለእናንተ እተውላችኋለሁ ማለት ነው ስለ ሳሮን ስራዎች ከዚህ በፊት በፊልምም በሞዴሊስትነት በተለያዩ አድቨርታይዞች ላይ ማስታወቂያዎች ላይም ቀርባለች ስለዛ ያላችሁን አስተያየትና ኮሜንት ማስቀመጫው ላይ እንድታስቀምጡልኝ ጠይቃችኋለሁ እና ክሊፑ የተዘጋጀው እዛው ኬንያ ውስጥ ሲሆን ከአቀንቃኙ ጋር የተደስ በሚል በየሰርግ ቦታ በሚደረግበት ቦታ ላይ ነው እና በቢች ዳርም አለበት እና የተለያየ ነገሮችን የኬንያን ገጽ ያሳያል እሷም አለባበሷ ምን የኢትዮጵያ አይነት ወይ ደግሞ የሀገር ባህል አይነት አለባበስ ቢሆን ይመረጥ ነበር ግን ከዚህ በፊት ካየነው ክሊፖች የተሻለ ይሆናል ተብሎ ይጠበቃልና ከምንም በላይ የሚማርከው ደግሞ ቦታው ነው ቦታው በጣም ደስ የሚል ቦታ ነው ለክሊፕም ለሌላም ነገር ሰው የሚመኘው ነው በብዛትም ኢትዮጵያውያን ከዱባይ በመቀጠል ሚዝናኑባት ሞንባሳ ላይ ነው ይሄ ክሊፕ የተሰራው እና ሞንባሳ ለመዝናናትም ለምንም ነገር ምትመች ከተማ ሆና ነው የተገኘችው አቀንቃኝ ሌክስ ሲል እንግዲህ የአልበሙ መጣሪያ ያው ዩር ሎቭ ነው የሚሰኘው
እንግዲህ ያው በእንግሊዘኛም ይሆናል ተብሎ ነው የሚጠበቀው። ኢንተርናሽናል ሙዚቃ ነው። እዛ ላይም ካቨሩ ላይ እንደገና አድቨርታይዙ ላይ እንደመጣው ያው ኢንተርናሽናል ሙዚክ ብሎ ነው የመጣው። ይህ አቀንቃኝ እንግዲህ በዳንሱ በጣም የታወቀ ነው። ከዚህ በፊት ከተለያዩ ሞዴሎች ጋር ታንዛኒያ እንዲሁም ከደቡብ አፍሪካ ከመጡ ሞዴሎች ጋር የሰራ ነው። አሁን ደግሞ ወደ ሀገራችን ዘልቋል ማለት ነው። ስለዚህ ሀገራችንን ያው በከፊልም ቢሆን ያስተዋውቀናል ብለን ተስፋ እናደርጋለን። የኛም ሴቶች ከሀገራቸው ውጪ ወጥተው ምን ያህል የሆነ የራሳቸውን ነገር ይጫወታሉ እንዴ የሚለውንም ያሳየናል ወይ ደግሞ ታሳየናለች ብለን ሳሮን እንጠብቃለን። እንግዲህ እናንተ ትወዱታላችሁ ወይ ደግሞ አትወዱትም እንግዲህ የራሳችሁ ምርጫ ይሆናል። በነገው ለት ይለቀቃል። ውድ ያሞራው ቤተሰቦች፣ ውድ ታዳሚያን፣ እናንተ ታድማችኋል። እንግዲህ የታደማችሁትን ነገር ነገ እንድታዩልኝ ከወዲሁ ጠይቃለሁ። መልካም ጊዜ ይሁንላችሁ። በሌላ ስራ በሌላ ቪዲዮ እንገናኛለን። ደህና ሁኑልኝ። ትንሻተፈ በጣም አትዘፍርከኝ። ደም ምን አገባ ከማንስ ገቦን ያገባል ወይ አንተ ከረፈፍ ደም ልትቆጣይ ነው? አሁን እናቴ ጋር ታደርሰኛለህ ቀጥታ ማለት ነው። እንዴ ካልክ እንዴ ነው ማጋጭ? አምስት ሃይላንድ አለ 1 2 3 4 5 ሁለቱን ወሰድኩ ስንት ይቀራል? እናሽ ናራን ሲልት ኡ